ለአምስት ሚሊዮን ኢትዮጵያውያን ኮደሮች ነጻ ስልጠና ድል በተመቻቸው መሰረት እስካሁን ከ134000 በላይ ሰልጣኞች ተመዝግበው ስልጠና መጀመራቸው ተገልጿል። የተገለጸው የመንግስት ኮሙኒኬሽን ትላንት በሰጠው ጋዜጣዊ መግለጫ ላይ ሲሆን ሰልጣኞች በበይነመረብ በመመዝገብ ስልጠናውን ካሉበት ቦታ ሆነው መከታተል ይችላሉ ተብሏል። ስልጠናው ዩዳሲቲ ከተባለ ዓለም አቀፍ ተቋም ጋር በመተባበር መዘጋጀቱ የተጠቀሰ ሲሆን የአንድ ኮርስ ስልጠናም እስከ 8 ሳምንታት ሊፈጅ እንደሚችል ተገልጿል። ዘነባሂሉ ዝርዝር ዘገባ አለው። መንግስት ከተባበሩት አረብ ኤሚሬቶች ጋር በመተባበር ለ5 ሚሊዮን ኢትዮጵያውያን ኮደሮች ነጻ የስልጠና ድል ማመቻቸቱ ይታወሳል። የዚህ 5 ሚሊዮን ኮደሮች ነጻ ስልጠና ዓላማም በተለይ ወጣቱ ትውልድ በዲጂታል ኢኮኖሚ ውስጥ መሳተፍ የሚችልበትና የራሱን አስተዋጽኦ ማበርከት የሚያስችለው ክህሎት እንዲኖረው ማድረግ መሆኑም ነው የተነገረው። በዚህ ዓመት አንዱ ትልቁ ተግባር ሆኖ የ5 ሚሊዮን ኢትዮጵያውያን ኮደሮችን ወይንም ደግሞ በኮዲንግ ሲስተም የተለያዩ የስልጠና መርሃ ግብሮችን በውስጡ ያካተተ የነጻ የትምህርት እድል ተዘጋጅቷል። በዚህ ውስጥ 5 ሚሊዮን ኢትዮጵያውያን ይሳተፉበታል ተብሎ ወደ ስራ ተገብቷል። እንግዲህ ይሄ ተግባር የዲጂታል ክህሎት በተለይ ወጣቶች፣ ታዳጊዎች፣ በተለያየ የኑሮ ሁኔታ ውስጥ ያሉ ኢትዮጵያውያን ይሄ ዲጂታል ክህሎት እንዲኖራቸው ከዓለም ጋር እኩል መራመድ የሚችሉበትን እውቀት እንዲታጠቁ ለማድረግ የተቀረጸ ፕሮግራም ነው። ስልጠናውን ለሁሉም ዜጋ ለማዳረስ በበይነመረብ እንደሚሰጥ የጠቀሱት ሚኒስትር ዴታዋ ስልጠናውን በውስጥ የተለያዩ ኮርሶች እንደሚያካትት ጠቁመዋል። እነዚህ የኦንላይን ኮርሶች በተለይ ደግሞ በውስጥ የተካተቱት የስልጠና መርሃ ግብሮችን ጨምሮ ሌሎች ደጋፊ የሆኑ አገልግሎቶችንም በማቅረብ በ2026 እንደ አውሮፓውያኑ አቆጣጠር 5 ሚሊዮን ኢትዮጵያውያን በተለይ ወጣቶችና ታዳጊዎች በተለይ በመሰረታዊ የኮምፒውተር ፕሮግራሚንግ እውቀት ስልጠና እንዲያገኙ፣ በዳታ ሳይንስ እንደዚሁ ስልጠና እንዲያገኙና ሌላው የአንድሮይድ አፕሊኬሽን ልማትም ላይ ክህሎት እንዲኖራቸው ማስቻል፣ የሰው ሰራሽ አስተውሎትም ላይ እንደዚሁ አሁን ዓለም የሄደበት ያለው መንገድ እሱ ስለሆነ እዚህም ላይ አርቲፊሻል ኢንተለጀንስ ላይም ኮርሶችን ጨምሮ በአጠቃላይ 5 ሚሊዮን ኢትዮጵያውያን እነዚህን መሰረታዊ የሚባሉ እውቀቶችን እንዲገበዩ ማድረግ ነው ዋነኛ ዓላማው። ስልጠናውም በሁሉም የኢትዮጵያ አካባቢዎች ፍትሐዊ በሆነ መልኩ ማዳረስና የበይነመረብ መሰረተ ልማት በሌለባቸው አካባቢዎች ይህ የስልጠና ድል እንዲዳረስ ከባለድርሻ አካላት ጋር እየተሰራ መሆኑን ተመልክቷል። ይህ በበይነመረብ የሚሰጠው ስልጠና አንዱ ኮርስ እስከ 2 ወራት ሊፈጅ እንደሚችልም ነው የተጠቀሰው። እንግዲህ በዚህ ፕላትፎርም ላይ ወይም የስልጠና መርሃ ግብር ላይ በመመዝገብ ኮርሶቹን ኦንላይን መውሰድ ይችላሉ። አንዱ ኮርስ እስከ 8 ሳምንት አካባቢ ሊወስድ ይችላል የሚል ግምትም አለ። ቀድሞ የጨረሰ በጨረሰበት ጊዜ ሰርተፍኬቶችንም መውሰድ ይችላል ማለት ነው። ግዴታ 8ቱን ሳምንት መጠበቅ አይገባውም፣ ወይንም 8 ሳምንት ሙሉ እንዲቀመጥ አይጠበቅበትም። በማንኛውም ጊዜ ኮርሱን በጨረሰ ጊዜ ሰርተፍኬቶችን መውሰድ ይችላል። ከዛ ባሻገር በኦንላይን ኮርሶቹ በሚሰጡበት ጊዜ አማካሪዎችም አሉ። የሚያስቸግሩ ጉዳዮች ካሉ ወይንም ደግሞ እገዛ የሚፈልጉ ሰልጣኞችም ካሉ ኦንላይን አማካሪዎች ተዘጋጅተዋል፣ ለዚሁ ድጋፍ የሚሰጡ ማለት ነው። ሰልጣኞች ዓለም አቀፍ ሰርተፍኬት በማግኘት ዓለም አቀፍ የስራ እድላቸውን ማስፋት እንደሚያስችላቸው በተጠቀሰበት በዚሁ መድረክ እስካሁን ከ134000 በላይ ወጣቶች ስልጠናውን እየተከታተሉ መሆኑም ተጠቅሷል። በአሁኑ ወቅት 134000 በላይ ሰልጣኞች ተመዝግበው በአሁኑ ወቅት እነዚህን ስልጠናዎች እየወሰዱ ነው የሚገኙት። አንዱን ወይም ሁለቱም ስልጠናዎችም ከዚህ ውስጥ አብዛኞቹ እያጠናቀቁ ነው የሚገኙት። ቁጥሩ ይለያይ እንጂ በከተማ አስተዳደሮች፣ በክልሎች፣ በተለያዩ ከተሞች ላይ አፈጻጸሙ ይለያይ እንጂ ሁሉም የሀገሪቱ አካባቢዎች ላይ እነዚህን ስልጠናዎች የተለያዩ አካላት እየወሰዱ ነው የሚገኙት። ስልጠናው ምንም አይነት የተለየ ትምህርት ዘርፍ ወይም ደረጃ የማይጠይቅን የተባለ ሲሆን ማንኛውም ፍላጎት ወይም ተሰጥኦ አለኝ የሚል ሰው ተመዝግቦ ስልጠናውን በበይነ መረብ ካለበት ሆኖ መከታተልና ሰርተፍኬት ማግኘት እንደሚችል ሰምተናል። ይህንን ስልጠና ለመውሰድ የተለየ የትምህርት ዝግጅት ይጠይቃል ወይ የሚል ነው። የተለየ የትምህርት ዝግጅት አይጠይቅም። ማንኛውም ሰው የትኛውም አይነት የትምህርት ደረጃ ላይ ያለ ሰው ይህንን ስልጠና መውሰድ ይችላል። ሌላው የስራ ሁኔታን፣ እድሜ ገደብ የሚሉ ጥያቄዎችም ይነሳሉ። በእድሜ ገደብ የለውም ይሄ ስልጠና። በየትኛውም እድሜ ላይ ያለ ኢትዮጵያዊ ሊወስደው ይችላል። ከዛ ባሻገር የተለየ የስራ ሁኔታንም አይጠይቅም። ቀደም ሲል እንዳልኩት አንዳንድ ጥያቄዎች ሲመጡ ከኮምፒውተር ሳይንስ ጋር
ከቴክኖሎጂ ጋር ግንኙነት ያላቸው ሰዎች በዛ ዙሪያ የሚሰሩ ባለሙያዎች ብቻ የሚወስዱት ስልጠና አድርጎ የመመልከት አለ። ይሄ ገደብ የለውም። ሰልጣኞች ለመዝገብ ሆነ ስልጣናውን ለመከታተል ከፈለጉ የመንግስት ኮሙኒኬሽን አገልግሎት ይፋ የፌስቡክ እና ኤክስ ወይም ትዊተር ገጾች ላይ በመግባት ሊንኩን ወይም አድራሻውን ማግኘት እንደሚችሉም ተነግሯል።